ያላችሁ ረምላ እኔ ነኝ። ረምላ ቲዩብ ላይ ያላችሁት ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ስለ ወይባ ጢስ እንዴት እንሞቃለን፣ የወይባ ጢስ ምን ማለት ነው የሚለውንና መሰል ጥቅሞቹን ይዤላችሁ መጥቻለሁ። በቅድሚያ ግን ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የደወል ምልክቷን ተጭናችሁ ቀጣይ የምሰራቸው ቪዲዮዎች ይደርሳችሁ ዘንድ ኖቲፊኬሽን ኦል ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንሄዳለን። እሺ ተመልካቾቼ፣ ይህ በምስሉ ላይ የምትመለከቱት የወይባ ጢስ ወይ ደግሞ እንጨቱ ይህንን ይመስላል። በብዛት አሁን ላይ ባለኝ መረጃ ወሎ አካባቢ ኬሚሴ፣ ወደ ደሴ፣ ኮምቦልቻ እዛ በደንብ ኦሪጂናሉ ማለት በአንዳንድ ቦታዎች ላይ ወይባ እንጨት እያሉ ሌላ ነገር ይሸጣሉ እና እዛ አካባቢ ትክክል ይሄ ምስሉ ላይ የምትመለከቱት እንጨት ወሎ አካባቢ በደንብ በብዛት ይገኛል። እንደምታዩት ውስጡ ቢጫ ነው የሚመስለው፣ ኖርማል ነጭ አይደለም። ወይባ ጢስ ከመሞቃችን በፊት ስለ እንጨቱ ማየት በጣም ጥሩ ነው። ምክንያቱም ደረቅ ከሆነ ውሃ ውስጥ መንከር ይኖርብናል። ስንገዛ ግን ማየት ያለብን እርጥበቱን ነው። እርጥብ ከሆነ በጣም ጥሩ ነው። እርጥብ ካልሆነ ደግሞ ውሃ ውስጥ መዘፍዘፍ ይኖርብናል። ከመሞቃችን አንድ ማታ ምንሞቅ ከሆነ ቀኑ ሙሉ ብንዘፈዝፈው ጥሩ ነው። ምክንያቱም ስንሞቅ አይነድም፣ የመንደድ አቅሙ በጣም ትንሽ ነው። እየጨሰ ዋናው ጭሱ አይደለ? ጭሱን እናገኘዋለን ማለት ነው። መዘፍዘፍ ይኖርብናል። ስንገዛ ግን ካገኘን እርጥቡን ብንገዛ በጣም ጥሩ ነው። ካልሆነን ቀኑ ሙሉ ከመጠቀማችን ሰዓታቶች በፊት መዘፍዘፍ ይኖርብናል። ልንሞቅ ስንል መጠቀም ያለብን ነገር ኖርማሊ በገጠር አካባቢ ቅቤ ነው የሚጠቀሙት። ጸጉራቸው ላይ ቅቤ ይደረጋል፣ ከዛ ሰውነታቸው ሙሉ ይለቀለቃል። ሌላ ምንም ልብስ አይኖሩም። ሸማ ወይ ደግሞ ጋቢ ይለብሱና ከላይ ቁርበት፣ ቁርበት ማለት በሌላ ቋንቋ በዘመናዊ ሌዘር ማለት ነው። ካልሆነ ደግሞ ቁርበት ነው እናቶች በፊት ሲሞቁ የሚጠቀሙት። ካልሆነ ግን አሁን ላይ በዘመናዊ መልኩ ለወይባ መሞቂያ ተብሎ የሚሸጡ ልብሶች አሉ። መሞቂያው ራሱ ሌዘር የመሰለ ነገር ነው፣ እሱም አሪፍ ነው። ካልሆነ ግን ከስር ሸማ ወይ ደግሞ ጋቢ እናደርጋለን። እሱ መሆኑ ምንድን ነው፣ ጭሱ እንዳይወጣ በጣም ይረዳናል። ፊታችንን ቅቤ የማይስማማን ከሆነ ደግሞ ማር መጠቀም እንችላለን። ማር በጣም ጥሩ ነው ለፊታችን፣ ማር እንለቀለቃለን። ቅቤ የምንቀባ ከሆነ ደግሞ ማሸት አይጠበቅብንም። ፊታችንን ዝም ብሎ መቀባት ብቻ ማሸት አይመከርም። እንደዛ ካደረግን በኋላ የሚለበሰውን ለብሶ እንሞቃለን ማለት ነው። ለፊታችን ከቅቤ ሌላ ምን መጠቀም አለብን ወይም ምን ከምን ጋር ብናቀላቀልስ ለፊታችን ጥሩ ነው የሚለውን አንድ ቪዲዮ ተከታተል እንመለስ። ካለማወቅም ይሆናል ከርቤ እየገባ ከጭስ ጋር እየተደባለቀ እንደሚታጠን ነው አንዳንድ ጊዜ የምሰማው። እና ከርቤ የራሱ አጠቃቀም አለው። ከርቤ ስንጠቀም በውሃ ፈልቶ ልክ የጭሱን አገልግሎት እንደሚሰጠን በእንፋሎት ሆኖ ማህፀንም ያጠነክራል። ልክ እንደ ወይባ ጭስ ሊያጠቅመን ይችላል። ጭስ ለብቻው እንዳልኳችሁ፣ እነዚህ እዚህ የደረደርኳቸው ደግሞ የራሳቸው ቆዳን ማሳመር አጠቃቀም አለ። ስለዚህ ለምሳሌ እርድ ስንጠቀም በማር መጠቀም የለብንም፣ ምክንያቱ ኃይሉ ሊቀንስ ይችላል። እርዱን ኃይሉን ሊቀንስ ይችላል። እርድ በሸንኮራ በጥብጠን ስንጠቀም ሞር እርዱን ይሰራልናል ማለት ነው። ቀስል ስንጠቀም በወተት ስንጠቀም ወይ ደግሞ በማር ስንጠቀመው ኃይሉ ይቀንሳል። እሱ በምን መጠቀም አለብን? ወይ በሎሚ ወይ በውሃ አድርገን መጠቀም አለብን ማለት ነው። ሌላው በወተት ልንጠቀመው የምንችለው የተለያዩ በጥራጥሬ የተሰሩ የውበት የቆዳ ውበት እንትኖች። ቪዲዮውን በተመለከታችሁት ባያችሁና በተመቼ ለፊታችን አለርጂክ ባልሆነው ነገር ተቀብተን ወይም ደግሞ ተጠቅመን ወይባ ውስጥ መግባት እንችላለን። ግን ማንኛውም ነገር ፊታችን የምንቀባው አለርጂክ እንዳይሆንብን ቼክ ለማድረግ እጃችን ጋር ማየት ጥሩ ነው። ለአንዱ የሚመቸው ለአንዱ ላይመቸው ይችላል። ቀስል ግን በወይራ ዘይት በጣም ጥሩ ነው። ወይባም ጋር ሳንገባም በሌላውም ጊዜ ቢሆን ቀስል በወይራ ዘይት በጣም ጥሩ ነው። ቀስልም ገብተን ቢሆን ለመግባትም በወይራ ዘይት ቀስሉን ብንጠቀመው በጣም ጥሩ ነው ለፊታችን። ሰውነታችንን ግን ቅቤ ወይ ደግሞ ቅቤና ማር ብንጠቀባው፣ ቅቤ ሽታው የሚያስጠላን ሰዎች ካለን በማር ቀላቅለን ብንቀባው በምንታጠብበት ሰዓት ሙልጭ አድርጎ ነው የሚያስወጣው። ቅቤው ረዥም ሰዓት ታጠቡኝ ወይ ደግሞ ሽታውም
ስንታጠበውም ቶሎ ላይ ጠራ ይችላል። በማር ከተጠቀምን ግን ቶሎ ይጠራል፣ ሽታውም ይጠፋልናል ማለት ነው። ጸጉራችንን ግን ቅቤ ብንቀባው ጥሩ ነው፣ ምክንያቱም ጭሱ እንዳይጎዳን። ፊታችንን ግን የሚስማማንም ማንኛውንም ነገር መጠቀም እንችላለን። ይህ በምስሉ ላይ የምትመለከቱት ቶፋ ይባላል። የወይባ መሞቂያ ነው። ማንኛውም ወይባ የሚሸጥበት አካባቢ ወይባ በምንገዛበት ሰዓት ይህ የወይባ መሞቂያ ይኖራል። ይህን ተጠቅመን እንሞቃለን። ልክ በዙሪያው የምታዩ ቀዳዶች የጭስ መውጫ ናቸው። ክዳን ቢኖረውም ባይኖረውም ችግር የለውም። መኖሩ የሚመረጠው ጭሱ ብዙ ከሆነ ጭሱን ኃይል ለመቀነስ ነው። ካልሆነ ግን ጭሱን ማመጣጠን ከቻልን ክፍት ቢሆን ይመረጣል፣ ጭሱ በደንብ ወደ ውስጣችን እንዲገባ። ይህ ደግሞ ወይባ የተፈለጠበት ወይ ደግሞ የተሰነጣጠቀበት ሳይዝ ነው። በዚህ መልኩ ቢሆን ጥሩ ነው፣ ምክንያቱም በጣም ከቀጠነ ቶሎ ነዶ ያልቃል። ልክ እንደምታዩት እርጥብ ነው። ይህ ደግሞ እሬት ነው። እሬቱ ጭሱ ከበዛ እንድናፍንበት ነው። ቢሆን ጥሩ ነው፣ ካልኖርም ግን ችግር የለም። ብዙ ቦታ ላይገኝ ይችላል። ከተገኘ ግን ችግር የለውም። ካልሆነ ጭሱ ከበዛብን መቀነስ፣ ማመጣጠን ማለት ነው። በምን መልኩ እናዘጋጀዋለን ማለትም ለመሞቅ እንዴት እናዘጋጃለን የሚለውን ደግሞ አጭር ቪዲዮ ተከታትለን እንመለሳለን። እንደምታዩት የተሰነጣጠረውን እንጨት እያስገባችሁ ነው ያለችው። ስናስገባ በቁመቱ እናስገባ ጥሩ ነው። በእርግጥ ይሄ ቪዲዮ የወይባ ቤቶች ላይ የሚደረግ ነው። እኛ ግን ቤታችን የምንሞቅ ከሆነ እቃ ውስጥ ነው የምናስገባው። ቆም ቆም አድርገን እናስገባለን። መጀመሪያ ክሰሉን፣ ከዛ እንጨቱን የምናደርገው ይህ የወይባ ቤቶች ስለሆነ ጉድጓዶ ታች የተቆፈረ ነው ነው ወደ ጉድጓዱ ነው እያስገባችው ያለችው። ክሰል ከያዝሽ በኋላ በምታዩት መልኩ ጭሱ በጣም እየወጣ ነው። ይህ እንዳያቃጥላት ነው ኖርማል እያደረገች ያለችው። በምንሞቅበት ሰዓት ምግብ መመገብ ይኖርብናል፣ በደንብ በልተን መግባት። ካልሆነ ደግሞ እየተጠቀምን እርጎ ወይ ደግሞ ሾርባ ብቻ ሊገነባ ልባችንን እንዳይደክም ሊያጠነክረን ስንሞቅ እንድንጨርስ የፈለግነውን ያህል ደቂቃ እንድንሞቅ የሚያደርግ ምግብ መጠቀም አለብን። እንደምታዩ ጭሱ በጣም የወጣ ነው። ወይባ ውበትን ከመጠበቅ ተጓዳኝ ለጤናችን በጣም ጠቃሚ ነገር ነው። ምሳሌ ለወገብ ህመም፣ ለማህፀን፣ ለቁርጥማን የወባ አበራ አበባ በምናይበት ሰዓት የሚያመን ሴቶች ካለን ወይባ ብንሞቅ በጣም ፍቱን ነው። ለደም ዝውውር በአጠቃላይ ለሴት ልጅ በጣም ጠቃሚ ነገር ነው። በተለይ ከመውለድ በኋላ ወገብ ላይ ያለ ስሜት እሱን ጥንክር ለማድረግ ይረዳናል። በዛ መልኩ ከተዘጋጀ በኋላ እኛ የምንለብሰውን ሸማ ወይ ደግሞ ጋቢ ቢሆን ጥሩ ነው፣ ምክንያቱም ጭሱን የማውጣት አቅሙ በጣም ትንሽ ነው። እሱን ከለበስን በኋላ ከዛ በኋላ ብርድ ልብስ መልበስ እንችላለን። ካለ ማንኛውም ነገር ጭሱ እንዳይወጣ ሊደብቅልን የሚችል ነገር በደንብ መሸፈን አለብን። እንደዚህ ቤት ውስጥ የምንሞቅ ከሆነ ነው እየነገርኳቸው ያለሁት። ኖርማሊ ወይበት ሳለ ወይ ደግሞ ወይባ ቤት የምትሞቅ ከሆነ ሁሉን ነገር እነሱ ያዘጋጁላችኋል። ቤት ለምንሞቅ ሰዎች ግን በጣም ይሄ መሸፈን አለበት፣ እንደዚህ ማለት ነው። ካልሆነ ጭሱ ከወጣ የምንቆይበትን ደቂቃ እያሳንስብናል። እኔ የአርባ 35 ማክሲመም እስከ 42 እስከ 44 እስከ 45 ደቂቃ ድረስ እሞቅ ነበረ። በጣም ደስ ይላል። በተለይ ከሁ